የፔሌ ተራራው ሳተ ገሞራና ዝነኛው ተራፊ ሉገር ሲልባሪስ ሴንት ፔሬን ብዙዎች የካሪቢያኗ ፓሪስ ነበር የሚሏት 28000 ሰው ይኖርባት የነበረችው ሴንት ፔሬ የዛሬን ያድርገውና የፈረንሳይ ካሪቢያን የቀኝ ግዛት ደሴት በሆነችው ማርቲኔዝ ውስጥ ትልቋ ከተማ ነበረች የሸንኮራ ገዳውርሻ የስኳርና የራም መጠጥ ምርቷ አደርቶላታል የደመቀች የቢዝነስ ማዕከልም ከመሆነም በላይ የደሴቲቱ ዋና ከተማ የሆነችው ፖርት ዴ ፍራንስን የምታስንቅ የደሴቲቱ የባህል ማዕከልም ነበረች ያኔ ከዛሬ 100 ዓመታት በፊት ነዋሪዎቿ ያን ያክልም እንደ ችግር ያዩት እንጂ ሴንት ፔሬ እንኳ አንድ ሊያጠፋት ያደባ ትልቅ ጠላት ነበረባት ከከተማዋ 7 ኪሎ ሜትሮች ርቀት ላይ በሚገኘውና በባለ 1400 ሜትር ከፍታው የፔሌ ተራራ አብራክ ውስጥ ያደፈጠው እሳተ ገሞራ እንደ ጎርጎርሳውያን አቆጣጠር በ1792 እና በ1851 አነስተኛም ቢሆን እንፋሎት ሲያትጎለጉል መታየቱ እሳተ ገሞራው ሊፈነዳ የሚችል ወይም አክቲቭ ቮልካኖ መሆኑን ጠቋሚ ቢሆንም ብዙዎች ግን የተራራው እሳተ ገሞራ ፈንድቱ የበቃውና ዳግም የማይፈነዳ ኤክስቲንክት ቮልካኖ ነው ብለው ነበር የሚያስቡት በታሪክ በተመዘገቡ እሳተ ገሞራ ፍንዳታዎች ላይ ተመሰረተው የዚያን ዘመኑ ለጋዊ እሳተ ገሞራ ጥናትም ቢሆን በዚህ ተራራ ውስጥ ያደፈጠው እሳተ ገሞራ ሊያስከትለው ስለሚችለው ጥፋት አፉን ሞልቶ ማስጠንቀቅ የሚችልበት ግንዛቤ አልነበረውም ምናልባትም ቢፈነዳ እንኳ የቀለጠው አለት ከተራራው ወርዶ ከተማዋ እስኪደርስ ማምለጥ ይቻለናል ነበር ያብዛኛው ሰው ሂሳብ ስለዚህም የደሴቲቱና የከተማዋ ባለስልጣናት የእሳተ ገሞራው ነገር ያን ያክልም ራስ ምታታቸው አልነበረም ማለት ይቻላል በአንጻሩ ግን የደሴቲቱ ቀደምት ህዝቦች የሆኑት ካሪቦዎች ተራራው ሲፈነዳ ያዩት አያት ቅድሚያቶቻቸው ባስተላለፉላቸው ስያሜ ተራራውን የእሳት ተራራ ሲሉ ነበር የሚጠሩት እናም እንደ ጎርጎርሳውያን አቆጣጠር ጥር 8 ቀን 1902 ማለዳ ተራራው እውነተኛ ማንነቱን ገለጸ በዚያን ቀን ማለዳ ገና ጀምበር ከምስራቅ አድማስ ከመውጣቷ ከዚያን ቀን በፊት ማስጠንቀቂያውን ሲሰጥ የነበረው እሳተ ገሞራ ድንገት ፈነዳ በፈረንሳይኛ የተላጠ የሚል ትርጉም ያለው የፔሌ ተራራ በአንድ ጎኑ ተነዶ የጋሌ እሳተ ገሞራ ጋዝ የአቧራና ትነት ውህድ ወደ ፍልቅልቋ ከተማ ነጎደ። ከአንድ ደቂቃ ባልበለጠ ጊዜ ውስጥም ያቺ ፍልቅልቅ የካሪቢያኗ የደሴት ከተማ ድምጥማጡ አጠፋ። የእሳተ ገሞራው አደጋ ሴንት ፔሬን አያሰጋትም በሚል የተሳሳተ መረጃ ወደ ከተማዋ ከአጎራባች አካባቢዎች ከጎረፉት ሰዎች ጋር በአጠቃላይ በትንሹ ከ30,000 በላይ ህዝብ በአንድ ቅጽበት አለቀ። ፍንዳታው ያስከተለው ኤሌክትሮማግኔቲካዊ ሞገድ ግሪክና ቻይና ድረስ ተመስግቧል። በ20ኛው ክፍለ ዘመን ከተከሰቱ የእሳተ ገሞራ ፍንዳታዎች ሁሉ ባስከተለው ጥፋት ተወዳዳሪ የለውም። የእሳተ ገሞራ ፍንዳታ መመዝገብ ከተጀመረበት ጊዜ አንስቶ ከተመዘገቡት መካከለም ከ1815ቱ የታምቦራና ከ1883ቱ የክራካታው እሳተ ገሞራዎች ቀጥሎ በሶስተኛነት ተቀምጧል። የታምቦራና የክራካታው እሳተ ገሞራዎች ብዙ ሰው የጨረሱት የእሳተ ገሞራውን ፍንዳታ ተከትሎ በተከሰቱት በረሃብ በበሽታና በሱናሚው ጭምር ነው የሚለው የእሳተ ገሞራ አጥኚው ጄን ክላውድ ታንጉይ በቀጥታ በእሳተ ገሞራ ፍንዳታ ሳቢያ በርካታ ሰው የሞተበት ግን የፔሌ ተራራው ፍንዳታ ነው ይላል። ምንም እንኳ ፍንዳታው አይንን ጨፍኖ በመግለጥ ቅጽበት ውስጥ ቢሆንም የፔሌ ተራራው እሳተ ገሞራ ግን ማስጠንቀቂያውን መስጠት ከጀመረ ከራርሞ ነበር። ከፍንዳታው 2 ዓመታት በፊት የፔሌ እሳተ ገሞራ ትነትና የእሳተ ገሞራ ጋዞች ሲለቅ ነበር። ማንም ከቁብ አልቆጠረውም። ሰኔ 22 ቀን 1901 የወጣው ሌስ አንቲሌስ የተባለው የደሴቲቱ ጋዜጣ በመሬቱ ላይ ስንጥቅ መታየቱንና በሁለት ሄክታር መሬት ላይ የሚገኝ ዛፍም በድኝ ሰልፈር ጋዝ ልቀቱ ሳቢያ መቃጠሉን ዘገበ። እሳተ ገሞራው ፈንድቶ ያበቃለት ነው ተብሎ ስለታሰበ ያን ያክልም ጉዳዩ ያሰጋው ሰው ያለ አይመስልም። ከፍንዳታው ከሳምንት በፊት ደግሞ ቀላል የማይባሉ ርዕደ መሬቶች አካባቢውን ይንጡት ያዙ። ከእሳተ ገሞራው የምትጎለጎለ የአቧራ ብናኝም ሴንት ፔሬ ላይ ዘንብ ጀመር። ጀልባዎችም በብናኝ ውስጥ አቅጣጫቸውን ለይተው መቅዘፍ ስላልቻሉ ጉዟቸው ተስተጓጎለ። አሁን የከተማዋ ነዋሪዎች ሐሳብ ገባቸው። ከተራራው ስንጥቅ የሚተነው የሚሰነፍጥ የድኝ ሽታ ሰውንና ፈረሶችን አወከ። በማሳ አካባቢ ያሉ እንስሳት ምግብና መጠጣቸው ሁሉ ከተራራው እሳተ ገሞራ በሚተነው የአመድ ብናኝ ተበክሎ በረሃብ መሞት ጀመሩ። የእሳተ ገሞራው አንድ ክፍል ተንዶ የፈላ ውሃ ጎርፍ የብላንቼን ወንዝ አጥለቀለቀና ከወንዙ የተነሳው ጎርፍ በአካባቢው ባለው የስኳር ማምረቻ ውስጥ ያሉ 150 ሰዎችን ከ60 እስከ 90 ሜትር ጥልቀት ባለው ጭቃ ውስጥ ቀበራቸው።
بزوج سنت پیری لک اول مهیر تنسو. یه دستی تو بال سلطانات کن، بزی تلکاش شبالوت مکنیات سابیا. دگرگرسانه کوتاتر، گنبوت اسراند کن اسرازدین زیرولت اندیک کایر کنیت کورت علت مرچاندی راز زمال فلگوم. که کتمو علک اول موت آتیا کبو کبوتنا، که کتمو ایموچ آمنگدوی علت چودگمو. یه دستی تو استداداری یه لوی موتت پروگرسیف پارتی دگافیو چونوت. یه دستی تو آب تاموش ناتچو. لذیو سیلو کبالت بیت هچوگا کپورت د فرانس وده سنت پیری متوت موته. لس کلونیسی تبالو گازیت از زگاجوچ ساعت گمراه منم ماس گاید لام یه میل سوفندی صفوت هستن آچون آبرد تو موته بزی به چالا بکوم نواریوچ کتمان لک اون دعوتو یه کتمان موچ آمنگدوچ بود تادروچ ماست بگ جمرو یه گازیت ایمار رگاگی از افسر آن سر را چراش کسنت پیریوچ اینوری نبرو حلو کلی لابو تایلک سنت پیریتش حالش نش بمیل وده کتمای گرفو جمر خونه تو اساس سبوا یه آن دمرکب کابیتیم بچا ملوچ انت ساتیز نک نک کمالتی لام بلو به اسر نابلیلا بلیلا اون بیاس فرار روتم سوگن آشافرین بلو گمش چنات بچان دیازه ملیکون انسطو کزی چاسکی کتما و دبرکو کذفه سنت پرینیت افاو سات گمورا کم فنداتو کولت کنات بفیت ی سات گموراون هونی تان دیات انت واق کرو کمیتی آبالات لاند گازیتا سات گموراو من مینت گودات اندم مایدرس تنک کرو ی زانولت باک رابیم میگنیو یکدوس وینسنت سات گمورا فندتو اند شامس متو سوچ مموتاچوسی سما یا سنت پریسو کمدنگت ایلک یه نیاو سات گمرا بزیا با کل سلطه نفسه منم معاسه گانه مالالو بیونم بزود چه کتمو آنوارو چه حساب گبتو اچوال یا سنت پری گازیت اوچگن بطلیم لیس کولونیس اندی یالی یز آفنه بر اندونه تو ایه هلو مر ربش لمن انداس فلگای گبانم اون که سنت پری تشاله بو تالنه گازیت او ایهن بمیصف بد گزیلال بگود دولای زافو بین تیلر سنت پیری کسات گمراه بمی بنی آمد بنای تشفنالج. که کتما آمود آت کلکلوال. که دستی تو آن کتما پورت د فرانس و د سنت پیری متوت یه دستی تو استراداری نباله بیت هچو آهنم سنت پیری ناتچو. سات گمراه نگالی فند داندزاری مام شاولای لال فوت کنات تراراون سینت اسنب بتور ادامرید گابال. تاوکن اندگرگرسانه کوتاهتر گنبد سمت اسرازت این زیرولت بلت ارگت کمال داو آند ساعت کم ساسیل عرات فندات هچ کتمانان ناود وات کزیم دنگت ی پیری ترارا فنددانا تکور دممنا وده سمايت تکوسو سمايون به 8 کیلومتر رادیوس شفناو اکبابیوچ علمه سفر کوتریلی لاتچو بابوچ مکاتون ششت وده کتمو آگور رفو سوون انسساآون ندفوت وداو تراراو ودا كتمو باللو كفلو بكل تندو يغالا غاز عمدنا تنتي اللبت يمينة ددمنا بساعت اندمتو سلسا كيلومتر تونجفو بدك اقاوس كتموانننا بوستو يالون هلو انددو ودا بولاين برو اسراس دس مركبوش ودا عمدنا تلووتو بكتموا يوتا دروش وسبيتال گرگد دالي تسكلو ينبرو ساعت كتموا يتفات جبتن قزبت لي مسكر كمالا داو عند ساعت کام ساولت لای ساعت نادکی که قط عروق علت او کرتوال با عند کسبت سنت پیرد افچ بوقت تو بوست وای نبرو سلاسه شکل زبالگه ی ساعت گمراو ی گاز آمدن ناتنه تیمیند دممنا ویم پایروکلاستیک فلو ی کتمان بیتوچ نگم باتوچ اندال نبرو ادرگوچوال کزیانگ زیبفیت ساعت گمراسی بال میتاسبو یک علت عالت گرف نبر سنت پیرگن که آندشی دیگری سنتیگرید بالایی هنر مکات بالو دنگت درآشی گالگاز تنّت نامه دم مناته کاتلات افچ. بزیم یه گال دم منا. ویم پایروکلاستیک فلو میلوقال و دسات گمراوت ناتام باگ با. بهارولای بنبرو مرکبوش لای هنو تفاتون سعی ملکت وال کرم کت بالو عین منو چندو. یال من ماست انک کیا تراراو باندی تنادسی لیلانیو دگمو عین اچنسر کت موات افچ بلوال. یزانوک ان مامشالای سنت پیری در رسد چمر کب کابیتین یا یون مامنال چالم. یک کاریبیانو پاریسیت گبات چاله. بسیتت لیلابو تاهی جیکوانه بمیل یا مرکبوان کمپاس نه لیلچ اقتا جات اقوامی مساروچ فتشه. تک کل نو. اندیت لیونی چلال. مجب مره اینو نالام منم نبر. سیکتل یا بدم مسلو. حالا لایگن یمیا گرام رمون تراراسیای نگرو گبایلال بین تیلر بزوفو. یکتمو آمد فاتسی سما یه نفسادن سر راتی نشتلاقو. کت افتشو کتما فرس رایسر گیتاگیت ناتک آمی علوتن نگر لمزرفی علمو و دکتمو آتممو. بشوچ میکوت درو سو و چاسکرین شتی اسام مال. ماچوچو بگالو دم مناتک آتلو ویم تافنو نموتود. تا
ጥቂት የስቃይ ገጽታ ከመታየባቸው በስተቀር ባብዛኞቹ ገጽታ ላይ ምንም አይነት የስቃይ ስሜት አይታይም። የጋለው ደመና ድንገቴነት ህልፈታቸውን ስቃይ አልባ አድርጎላቸዋል። የነፍስ አድን ሰራተኞች ወደ አንድ ትምህርት ቤት ሲዘልቁ ባደጋው ወቅት ተማሪዎች በትምህርት ገበታቸው ላይ እንደነበሩ የሚያሳይ የተገለጡ የመማሪያ መጻሕፍት አገኙ። የጉዳዩ ምጸት ያለው እዚህ ጋር ነው። አንዳንዶቹ ተማሪዎች ባደጋው ወቅት የዛሬ 2000 ዓመታት ግድም በተመሳሳይ መልኩ በሳተ ገሞራ ስለጠፋቸው የጥንታዊ ትሮማ ከተማ ፖምፔይ የተማሩ ነበር። ሴንት ፔሬ ሙሉ ለሙሉ ጠፍታለች። ጠርዛቸው በፍንዳታው አቅጣጫ ካሉት ግንቦች በስተቀር የቆመ ግንብ አይታይም። ከከተማዋ ነዋሪ ለወሬ ነጋሪ ተረፈ ያለ አይመስልም። አደጋው በደረሰ በአራተኛው ቀን የነፍስ አድን ሰራተኞች ጓዶች አድኑኝ እባካችሁ አድኑኝ ለእግዚአብሔር ፍቅር ስትሉ ምስኪን ስረኛ ነኝ አድኑኝ የሚል የደረሱልኝ ጩኸት ሰሙ። ቀረብ ብለው ሲያዩ በከፊል መሬት ውስጥ የተቀበረው መስኮት አልባ የድንጋይ ቤት ውስጥ ለማደኛውን ስረኛ ሉገር ሲልባሪስን አገኙት። የበሩን ቁልፍ ሰብሮ ሲያወጡት ሲልባሪስ መለፍለፉን አላቆመም። ወገኖቼ ምን እንደሆነ አላውቅም። እስረኛውን ሁሉ ምን እንደዋጠው ነኝ እንጃ። በብረት በሩዋናት ባለው የብረት ፍርግርግ በኩል በገባው የጋለ ጋዝ አመድናትነት ሳቢያ እጁ እግሩና ጀርባው ክፉኛ ተቃጥሏል። ፊቱን ግን ቃጠሎ አላገኘውም። ትረፍ ሲለው ለብቻው የታሰረባት በከፊል ከመሬት በታች የተቀበረችው ምሽግ መሰል የስር ክፍሉ ፊቷ ከሳተ ገሞራው በተቃራኒው አቅጣጫ ነበር። የቀን ሰራተኛው የ27 ዓመቱ ሉገር ሲልባሪስ እድል ከጅምላ አልቂት ብታተርፈውም በካርታና ቁማሩ ላይ ግን ያን ያክልም እድለኛ አልነበረም ነው የሚባለው። ስካርና ቁማር መታወቂያዎቹ ናቸው። እናም ደግሞ ለጸብ ትንሽ የሚበቃው ግልፍተኛም ነበር ይሉታል። ለዚህም ነው ከሶስት ሳምንታት በፊት ጓደኛውን በስለት ወቅቶ የአንድ ወር እስር ተፈርዶበት ወደ ሴንት ፔሬ እስር ቤት የተላከው። ሲልባሪስ ግን እስኪፈታ አንድ ወር የሚታገስ አይነት ሰው አልነበረም። ከእስር ቤት አመልጦ በአቅራቢያ ባለች መንደር የአደባባይ ፌሽታ ካርኒቫል ላይ ሲጠጣ ከራርሞ ዘና ብሎ ወደ ሴንት ፔሬ ሲመለስ ፖሊስ ዳግም ይዞ ወደ እስር ቤት ወረወረው። ለመቀጣጫም ዳግም እንዳያመልጥም በሚል የእስር ቤት ኃላፊዎች ሲልባሪስን ከሳተ ገሞራው ጥፋት ሸፍናና ከልላ ያዳነችው እዛች አሁን ድረስ ቱሪስት የሚጎበኛት የብቻ የእስር ክፍሉ ሶሊተሪ ኮንፋይንመንት ውስጥ ከረቸሙበት። ይህም ለመትረፉ ምክንያት ሆነ። የሲልባሪስን መትረፍ ተከትሎ የሆኑት ክስተቶች ሲልባሪስን ዝነኛው ተራፊ ቢያደርጉትም ለነገሩ እንኳ ሲልባሪስ ብቸኛው ተራፊ አልነበረም። በከተማው ጥግ ይኖር የነበረ ጫማ ሰሪና በአቅራቢያ ወዳለው ዋሻ በጀልባ ቀዝፋ ሄዳ ተደብቃ ያመለጠች አንዲት ልጃገረድም ከተራፊዎች ውስጥ ይጠቀሳሉ። በወቅቱ ወደቧ አጠገብ በነበሩ መርከቦች ውስጥና ከከተማዋ ራቅ ባሉ አካባቢዎች የነበሩ በርካታ ሰዎች ጉዳት ደርሶባቸው ቢተርፉም ከዚያም በኋላ ረጅም ጊዜያት በሕይወት መቆየት የቻሉት ግን በጣም ጥቂት ነበሩ። ከዚያ አንጻር በሳተ ገሞራው ጥፋት መሃል ሆኖ የተረፈው ሲልባሪስ ወዲያው ዝነኛ ሆነ። የደሴቲቱ ባለሥልጣናትም ለእስር ቅጣቱ ምሕረት አደረጉለት። ሥራ የሚሰጠውም አልጠፋም። የዘመኑ ስመጥር የባርነምና ቤይሊ ሰርከስ ዘ ግሬተስት ሾው ኦን ኤርዝ፣ የዓለማችን ታላቁ ትዕይንት ለተባለው የሰርከስ ትርኢቱ ዝነኛውን ተራፊ ሉገር ሲልባሪስን ቀጠረው። በሰርከስ ትርኢቱ ላይ እግር አልባው ባለ አክሮባትና የዓለማችን ቀጭኑ ሰው ከሚሰኙት ጋር እሱም የምጽአት ቀን ተራፊው ስሙ በሳት የታተመው ተሰኝቶ በባለ ፍርግርግ መሰል አስቂኝ ሳጥን ብጤ ውስጥ ተቀምጦ ለእይታ ይቀርብ ጀመር። ሲልባሪስ ይሄን ለሰው መዝናኛ የመሆን የትዕይንት ሥራውን አልወደደውም። ግን መቼስ ለሆዱና ለመጠጡ የሚበቃውን ያክል ከከፈሉት ምን ይለዋል? ይሁን ብሎ ተቀበለው። የአንድ ፔሌ ተራራ እሳተ ገሞራ ግንፍል የሚለው ደም ፍላቱ ግን ሁሌም ችግር ውስጥ እንደከተተው ነው። አሁንም እዛው ሰርከሱ ሲሠራ አንድ ቀን በመጠጥ አምባጓሮ እንደ ልማዱ የሰርከሱን የሌሊት ዘበኛ በጩቤ ወጋ። ዳግም ወደ እስር ቤት። እንዲሁም የሰው መዝናኛ መሆኑ አልጣመውም ነበር፣ በዚሁ ከሰርከስ ሥራው ተለያየ። ከዚያን ጊዜ በኋላ ስለ ፔሌ ተራራው እሳተ ገሞራም ሆነ ስለ ጠቤለሽ በዳቦ ሲልባሪስ የተሰማ እምብዛም ነገር አልነበረም። ሙሉ ከተማ ካጠፋ የእሳተ ገሞራ ፍንዳታና ከዘወትር የመጠጥ አምባጓሮ ተርፎ ሲልባሪስ በ54 ዓመቱ በሕመም ምክንያት ሞተ። ሴንት ፔሬን አጥፍቶ ውስጥ ውስጡን ሲያጉረመርም የነበረው የፔሬ ተራራው እሳተ ገሞራም ከተማዋን ካጠፋ ከ12 ቀናት በኋላ እንደገና ፈንድቶ ወደ ደሴቲቱ የተለያዩ ቁሳቁሶችን ይዘው የመጡ 2000 ያክል የአደጋ ሠራተኞች፣ መሐንዲሶችና መርከበኞችን በላ። ይህም አልበቃው። እንደገና ለሦስተኛ ጊዜ ፈነዳና ራቅ ያሉ መንደሮች ድረስ ሄዶ ከ1000 በላይ ሰው ፈጀ። ከበፊት ጥፋቱ ተምረው ብልህ የሆኑት የደሴቲቱ አስተዳዳሪዎችም በጊዜ ሰውን ከአካባቢው ስላራቁ የሰው ሕይወት አልጠፋም።
ፔሬ አሁንም በየአመቱ በረደ መሬት የሚናጥ ገና ፈንድቶ ያልበቃው አክቲቭ ቮልካኖ ቢሆንም ባለፉት ጥቂት 10 አመታት ግን ያንቀላፋ መስሏል። ግን ማንንም ፔሬና ምን ወሚተኛ የለም። የሳተ ገሞራ አጥኞችም ላዩ ላይ መሳሪያ ተክለው የልብ ምቱን በነቃት ይከታተላሉ። መቼ ዳግም እንደሚፈነዳ ባይታወቅም እንደ ሁሉም ፈንድቶ ያልወጣላቸው ሳተ ገሞራዎች ሁሉ አንድ ቀን እንደሚፈነዳ ግልጽ ነው። መቼ ለሚለው ግን መልስ የለም። ሺያመታት እንደቀናት በፊቱ ለሚያልፉ ሳተ ገሞራ የጥቂት 10 አመታት እንቅልፍ እንደሆነ እንደ ሰከንድ ሸለብታ ነው። አይደለም እንዴ? በነገራችን ላይ ሺያመታት እንደቀናት በፊቱ የሚያልፉ የሚለው ገለጻ አንዳንድ አይማኖቶች ስለ እግዚአብሔር የሚሉትን መሰለ ልበል? በርግጥም ይመስላል። ለነገሩ እኮ ለዚህ ሳይሆን ይቀራል። በርካታ ጥንታዊ ህዝቦች በግዝፈቱ የሚያስደምማቸውን ግዙፉን ተራራ ማምለካቸው ይሆናል። ሴንት ፔሬን ያጠፋው የፔሌ ተራራው ሳተ ገሞራና ከሳተ ገሞራው የወጣው የጋሎ ደመና ወይም ፓይሮክላስቲክ ፍሎ ዘመናዊውን የሳተ ገሞራ ጥናት ፈጥሮታል። ለነገሩ ከሳተ ገሞራ የሚወጣ የጋለ ጋዝ ብናኝና ትነት ውህድ የሆነው የሚነድ ደመና ጉዳይ ከዚያ በፊት አይታወቅም ማለት አይደለም። በ79 ዓመተ ምህረት የጥንታዊ ሮም ከተማ የሆነችውን ፖምፔን ያጠፋው የጋለ ደመና ሴንት ፔሬን ካጠፋው ጋር ሙሉ ለሙሉ ባይሆንም ተመሳሳይ ነው። ቢሆንም በታሪክ መስማትና የጥንታዩን ጥፋት ቅሪት ማየት አንድ ነገር ነው። ጥፋቱን በዘመኑ ደርሶ ማየት ደግሞ ሌላ ነገር። እናም ሴንት ፔሬና ነዋሪዎቿ አይኑ ስር በጋለ ደመና ተቃጥሎ ሲጠፉ ያየው የዚያን ዘመኑ የሳተ ገሞራ ጥናት የጋለው ደመና ጉዳይ የምር ገባው። እናም ይህን መራር ትምህርት መቼም አይረሳው።